አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዲሁም ደግሞ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? አህለን ወሰህለን ወመርሐባ ብያለሁ። ላይቭ ገብቼ ነበር፣ ላይቭ አስወጣኝ ማለት ነው። አሁን ደግሞ በካሜራ ብቅ ብዬላችኋለሁ። እንዴት ናችሁ? ኤደር ሙባረክ ወአለይና ወአለይኩም። እንሻላ የአመቱ ሰው ይበለን ያረብ። እንሻላ ያሰብነውን ያለምነውን አሳክተን ለሀገራችን ለወንዛችን ያብቃል። ከግርድና ወይንም ደግሞ ከመዳን ቤት የምንወጣበትን ሰዓት ደግሞ አጅለን ወአጅለን አላህ ያደርግልን ብያለሁኝ። ቡና ምናምን አዘጋጅተናል ከጓደኞቼ ጋር ነን። ዛሬ ኢድን ከቤቴ ነው የማከብረው። የሮመዳን ኢድ እንደምታውቁት ከመዳን ቤት ነው ያከበርኩት። አሁን ግን ከቤቴ ከጓደኞቼ ጋር ከእህቶቼ ጋር ነው የማከብረው። ቡናውን አሳያችኋለሁኝ። ቪዲዮውን ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። ወደ ቡናው ሹ እንደምታዩት ቡናችን እንደዚህ ተዘጋጅቷል። ሁሉ ነገር ማሻአላ ዝንጥ ፍክት ብለናል ማለት ነው። ጭሱ ምናምኑ በጣም ደስ ይላል። ከሀገራችን ልክ እንደ ሀገራችን ነው እንደምታውቁት ማለት ነው። ይሄ ሁላችሁ ሻሂው ምናምኑ ትፈደሉ፣ ቡና ጠጡ፣ ከኛ ጋር ኢድን አክብሩ። ቡና አሁን እያጎፋፈጥን አብረን እንጠጣለን ማለት ነው። ኢዱን እኛ እንግዲህ እንደዚህ አድርገን ነው የምናሳልፈው።